ሰላም አለይኩም ወራህመቱላሂ ወበረካቱ ውድ ተመልካቾቻችን እንደምን አላችሁ? ዛሬ በአንድ መድረሳ እንገኛለን። ያ መድረሳ ለእናንተ ለውድ ለተመልካቾቻችን እናስጎበኛችሁ አስበናል። መድረሷ ታሪካዊ መድረሳ ነች። አብራችሁን ቆዩ። ቢስሚላሂ ራህማን ራሂም አልሐምዱሊላሂ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላሂ ሱለላሁ ዐለይሂ ወሰለም። እንግዲህ ይሄ የሩህ ኢስላሚ የማህበራችን ቢሮ ነው። ዋና ቢሮአችን ይሄ ነው። ይሄ የምታዩት ኪታብ በተለያዩ በጎ አድራጊዎች ማለት ከማህበራችን ውስጥ ያሉ ሰዎች ናቸው እየገዙ ይሄንን እዚህ ማንንም ሰው መጥቶ እንደ ላይብረሪ ሆኖ እንዲጠቀም ቢሮ ብቻ አይደለም ማንበብ የሚፈልግ ሰው መጥቶ ይሄንን እዚህ መጽሐፍት ቤት ኪታብ ቤት ገብቶ እንዳነብ የሚፈልጓቸው መሳላት ካሉ ከነዚህ ከኪታቦች ውስጥ ከሆኑ ገብተው ማየት እንዲችሉ አባሎቻችን ናቸው እየገዙ እዚህ ያስቀመጡት ማለት ነውና እንደውም ይሄ በኡስታዝ ሻህብዱ በኩል ነው። ኡስታዝ እንዛሁን እዚህ የነበሩት ኡስታዙ ምድሩ ማለት ነው። በዛ በኩል ያሉ ደግሞ በእኛ በኮሚቴው በቦርዱ አማራር ቦርዱ ነው ያንን ገዝቶ ያቀረበው። እንግዲህ ከዛ በኩል ያለውን ደግሞ ሴት እህቶቻችን አሉ በዚህ በኮሚቴው ውስጥ ያሉ እነሱ ናቸው ያንን ገዝተው ያቀረቡት። ምንድነው ቢሮ ሩህ ኢስላሚ የትና ስትባል መንገራይ ሰው ማነጋገር ስለማይቻል አቅማችን እንኳን ባይችልም ከተለያየ አህለል ኸይሮች እንኳን እየጠየቅን ይሄን ቢሮ ተከራይተናል። አጠቃላይ የቢሮ ዋጋ 20 ሺህ ብር ነው። ይሄን 20 ሺህ ብር እንግዲህ አባላቱ ነው እያዋጣ የሚከፍለው። አገር ውስጥ ያለው የሚደጉሙን ሰዎች ያው እድሜያቸውን አላህ ያስረዝመው ሌላውም ተባባሪ እንዲሆን የምንሰራበት ስራ እንግዲህ ያው አንድ መስሪያ ቤት ድርጅት ከሆነ የግድ ቢሮ ስለሚያስፈልገው ይሄን ቢሮ ተቸግረንም ቢሆን በዚህ በሩህ ኢስላሚ ስም ይዘን እንንቀሳቀሳለን ማለት ነው። ሌላው ምንድነው ወንበሮቹ ነው። ወንበሮቹም ከአባላት መዋጮ ነው። አባላቶቹ ናቸው። ፈቲሃ ዑመር ትባላለች የዚህ የድርጅቱ ዋና ስራ አስኪያጅ እሷ ናት ይሄንን አሟልታ የሰጠችን ማለት ነው። ፈቲሃ ዑመር ትባላለች ዲሞና አላህ ያስረዝመው እሷ ናት ይሄንን ወንበር እንዳለ 10 ነበሩ ሁለቱ ተሰብረው ወጥቀው ነው እሷ ናት ይሄንን ነገር ገዝታ ያሟላችልን ማለት ነው። እንግዲህ ቢሮአችን ይሄን ይመስላል። ያው ቢሮው በድርጅቱን የሚመጥን ቢሮ ባይሆንም ከችግር አኳያ ነው እዚህ የተቀመጠው እንጂ ይህ ድርጅት ህጋዊ ድርጅት ነው። ይህ ድርጅት አገር አቀፍ ዓለም አቀፍ የሆነ ድርጅት ነው። ግን ምንድነው ከአቅማችን አኳያ ነው የአባላት እጥረት አለ። አባላት ብዙም አላሳተፈንም። ኢንሻአላህ ከዚህ በኋላ በሚናሳተፈው አባላት ብዛት ቢሮአችንንም ወደ ሌላ ቦታ አድርገን እንቀይራለን ብለናል። ሌላው ትልቅ ዝግጅት በቅርብ ጊዜ ትልቅ ዝግጅት ትልቅ ኮንፈረንስ በእናንተ በቢላል ሚዲያ አማካኝነት ትልቅ ድርጅት እናረጋለን ብለን አስበናል ኢንሻአላህ። በዛ ላይ ደግሞ የበለጠ ህብረተሰቡ እንዲያቀን እናረጋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሱላህ ሰላቱ ወሰላሙ አላ ረሱልላህ ሰለላም። ይሄ ነው መስጊዳችን። እንግዲህ ይሄ ነው መስጊዱ። ብዙ ወጭም ወጣበት ይሄ ነው። አሁን ይሄ ጀማ ይሞላና ይሄን ነው ክፍል ይሞላል ያነው ክፍል ይሞላል። እንደገና ደግሞ ደጁ አለ። ይሄ ብዙ እዛ አስፋልትና ዘበርሶ ሲሞራበታል። ይሄ በጣም አስገራሚ ነገር ነው። በዚህ ሰው ቀን ሲያልፍ ድንገት ያላየው ሰው ይደነግጣል። መስጊዱ በጣም ማሻአላ። ይሄ ደግሞ አካባቢ ጨርሶ ስላም ነው ሙስሊም ሙእሚን ጨርሰው ሁሉም ይሄ እንግዲህ ይሄ ነው መስጊዳችን። ይሄ ነው አንዱ ክፍል ይሄ ነው ማለት ነው። ይሄ ቦታ ይሄው ብቻ ታው እዚህ ነው አዝች ቆሙና ብቻ ሰነ ያስተውላሉ ማለት እንት አሰግዳለሁ። አንዳንድ ቦታ ደግሞ እሳቸው ያሉ ጊዜ እኛም ተክኑናለን እና ይሄን ይመስላል ማለት ነው። እንግዲህ ጀዛኩም ኸይር። ይሄን ይመስላል የመስጊዱ ሂደት ይሄን ይመስላል። ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እዚች መድረሳ የኔ ቦታ ነው። እዚች ነው የሚቀመጠው ከንተ በኋላ። ከዛ በኋላ መድረሳው የሴቶች እንደዚህ ይሆናል፣ የወንዶች ደግሞ እንደዚህ ይደረድረዋል። እዚች ነው የሚያቀራው። 24 ሰዓት ተዚህ ያለነሳም ይሄ ነው የኔ መድረሳ ማለት ነው። አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ። መጀመሪያ እናንተ ጀዛኩም ላሁ ኸይረን። አላህ እንግዲህ ሀያታችን አላቆየው። አፍሪካ ቲቪን እንወዳት ነበረ፣ አሁንም ደግሞ እንደገና እንደምንወዳት አረጋችሁ። አላህ የጠበቃችሁ ሁሉንም አላህ የጠበቀው ወንድም ሁሉ አላህ ጠበቀው። እና ይሄ ክፍል ነው ዝሆነ ነው እንግዲህ እሳቸው እዛ ይቀመጣሉ፣ እዚህ ይቀመጣሉ። ይሄ ይሞላል፣ ይሄ ይሞላል ነው ያም ይሞላል። 10 ሰዓት በኋላ የመጣ ወላሂ ሰው ያስፈራራ፣ በዚህ የሚያልፍ የለም። ሁሉም ይፈራል፣ አሁን አዲስ ስለሆነ ነው እንጂ
ከሄዱ በኋላ እና አንዳንዶችን ደግሞ ከፍ ከፍ ያሉ ደግሞ ወንዶቹ በዛ ቃ ይቀመጣሉ። ይሄ ነው ወንበሮቻችን፣ ክፍላችን ይሄ ይመስል። እንሻአላህ እኔ ሁሴን በሽር እባላለሁ። ማህበሩ ያው ሩሒል እስላሚ እስላሚክ ፕሮፓጌሽን አሶሴሽን ኢትዮጵያ ዳዕዋ ማህበር ነው። የዚህ የማህበሩ የስራ ድርሻ የቦርዱ ሰብሳቢ ነኝ። በኢማም ነው የመስጊድ ኢማም ነው። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أحييكم بتحية الإسلام. السلام عليكم ورحمة الله وبركاته. ان شاء الله እንግዲህ ይህ የድርጅታችን አመሰራረት አላማ ለማብራራት ነው። ድርጅታችን የተመሰረተው በ2002 ነው። የተመሰረተበት ማላማ ያው አላህ Subhanahu Wa Ta'ala ባዘመሰረት እስላም በቅዱስ ቁርአን በነብዩ መሐመድ ሱና መሰረት አድርጎ ማስተማርና ተግባራቱን በተምሳሌት መፈጸም ነው። ሌላው ለእምነታችን ተቋማት ስኬት የሚያገለግሉ ያአምልኩት የእምነት የትምህርት ተቋማትን ማዘጋጀት ማስተማር መጽሐፍትን መጽሔቶችን ጋዜጦችን በራሪ ጽሑፎችን በነጻ ለአባሎቻችንና ለማእመናን እንዲሁም ማሰራጨት ነው የተቋቋመበት አላማ። የእምነቱን መልካም የሥነ ምግባር ባህሎች በአማኙ ዘንድ ማስፈን፣ ነባር የሃይማኖት ተቋማት መስጊዶችን ማሳደስ አዲስ መገንባት፣ የገንባናቸውን መስጊዶችና መንፈሳዊ ትምህርት ቤቶችን ማስተዳደር፣ ማእመናን ተቻችለውና ከመጥፎ ሥነ ምግባር ርቀው ራሳቸውንና ሀገራቸውን ወገናቸውን እንዲጠቅሙ ቁርአንን የነብዩ መሐመድ ሱለላሁ ዐለይሂ ወሰለም ሱና ተግባራዊ እንቅስቃሴ ማድረግ፣ ማእመናን ጎጂ ከሆኑ ሱሶች እንዲርቁና መልካም የሥነ ምግባር ባህሎችን እንዲኖራቸው ማስተማር፣ አዳራሾችን በመከራየት ስለ እስልምና ሃይማኖታዊ በሆነ ሥነ ምግባር ማእመናን እንደተራሳቸውን መጠበቅ ለሀገር አምራች ትውልድ መሆን እንዲችሉ እንደሚችሉ ማስተማር፣ የቁርአን መመሪያ ማዕከላትን በመገንባት ወይም በመከራየት ልጆችን አዋቂዎችን ማእመናን ቁርአን እንዲማሩ በቃላቸው እንዲሸመድዱ ሐፊዝ ወይም የሂፍዝ ማዕከል መክፈት ነው። እንግዲህ ሩሂል እስላሚ ተቋቋመበት በተቋቋመበት አላማው ይሄ ነው። 2002 ነው የተቋቋመው። ኢንሻአላህ አላማውም እንግዲህ ያው ሙስሊሙን ህብረተሰብ ማገልገል ነው፣ ኡማውን ማገልገል ነው፣ ማስተማር ነው፣ ለኡስታዞች ለተለያዩ ዑለማዎች ስልጠና መስጠት ነው። በዚህ ላይ እንግዲህ ከፍተኛ እንቅስቃሴ እያደረግን ያለ ነው። እንግዲህ ያው መላው ሙስሊሙ ህብረተሰባችን ከዚህ ጎናችን እንደሚቆም ትልቅ እምነት አለኝ። ሲመሰረት ምክንያቱ ብዙ እስላማዊ እንቅስቃሴዎች ስታደርግ አንዳንድ ማዕቀቦች ነበሩ። ምንድነህ ተመጣህ ማን አይነት ነገር ነበርና ወደ ሙስሊሙ ህብረተሰብ ገብተን ለመንቀሳቀስ የግድ ፍቃድ ያስፈልጋል የሚል ሐሳቢያት በዚህ በአቡበከር መድረሳ በመጀመሪያ አቡበከር መድረሳ ነው የተመሰረተው። አቡበከር መድረሳስ ኡስታዝ ሻህብዱ ናቸው የሚያስተምሩት ተሾህ መርጋ ሆኖ ማለት ነው። አንዳንድ ጫናዎች ይመጣሉ። ምንድናችሁ ማፈቅዶላችሁ የምታስተምሩት ምንድነው የምታስተምሩት አይነት ነገር ጥያቄ አለ እና ከዛ መነሻ አድርገን ለምንድነው ማናችሁ ሲሉን እኛ ነን እኛ ህጋዊ ድርጅት የማስተማር ህጋዊ ፍቃድ ያለን ህልውና ያለን ሰዎች ልንል ምንድነው የሚከለክለን የሚል ሐሳቡ ከኡስታዝ ሻህብዱ ይሄን ሐሳብ አፈለቁ። ከዛ ይሄን ድርጅት ለመመስረት ያው ተነሳሳን። ፍትህ ሚኒስቴር ነበር እዛ ጊዜ ውቅና የሚሰጠው። ፍትህ ሚኒስቴር ያለውን ፎርማሊቲ አሟልተን ሄር እዛም ቶሎ ምላሽ ልናገኝ አልቻለም። ዞሮ ዞሮ የጠየቅነው ጥያቄና የተሰጠ ምላሽ ብዙ ጊዜ ቢቆይም በሁለት አመት ተኩል ገደማ ፍቃዱን ይሄንን ዓለም አቀፍ ይሆን ወይም ሀገር አቀፍ ይሆን ፍቃድ አገኘን ማለት ነው። ሲመሰረት አልደረማችሁ ነበር ማህበሩ ስለመሰረት ምን ተደረገ? አዎ ማህበሩ ስንመሰረት በጀርባችሁ ጀርባችሁን እናጠናለን የሚል ጥያቄ ሁሉ ነበረ። እንድናችሁ ምን አስባችሁ ነው እናንተ ወደ መስጊድ አለ አይደለም ወይ መስጊዳችሁ ለምን አትማሩም አይነት ነገር ነበርና እንደገና ደግሞ ይሄን ጥያቄ ስንጠይቅ የእናንተ ዶክመንት ደህንነት ቢሮ ተልኳል ከዛ ታልተመለሰ ፍቃድ ሰጣችሁ አንችልም አይነት ነገርና የማጓተት ነገር ነበር። እና መጨረሻ ላይ ፍትህ ሚኒስቴር የማህበራት ማደራጃ መዝገባ ኤጀንሲ የሚባል እዚህ እንግሊዝ ካውንስል ሲከፍት
ለዛ ወክልና ሰጠና ከዛ ፈቃዳችሁ ወሰዱአለን በጠይቅር በሁለት አመት ተኩል ያ ፈቃድ ተሰጠን ማለት ነው። እንግዲህ ያው እዝጋ የተፈቀደልንም ጊዜ ያው እዝጋ ወረቀቱም ላይ ስላለ ያው ተፈቀደልን ጊዜ አለ። ከዛ ጊዜ ጀምረን የጎላ እንቅስቃሴ እንኳን ባናረግም ያው አንዳንድ ቦታዎች ይሄን በደሴ ጎንደር እንደዚህ ኮንፈረንሶችን አዘጋጅተን እንቅስቃሴ አድርገናል። ከዛ ደግሞ ያው በዚህ በመድረሳው ላይ ያለው ከሙስሊሙ ያው ከተለያዩ ድርጅቶችን ከሚሉ ከመንግስ አካላትም ጫና ይፈጠር ስለነበረኝ ያው ወረቀታችን ያሳየን ያ ሀገሪቱ ድርጅትን ማስተማር እንችላለን የሚል ምላሽ እየሰጠን ያው ስለላይ ነው ያለው። ሲመሰረት ነው ያለው ሃ ባለው ሰጠው አሁን ላይ አሁን ያው 13 ተባላቶች አሉ። ምክንያቱ እንግዲህ የቀነሰው ምክንያት ምንድነው? የሚያሰራል ነበር ቪዲዮቱ የሚያሸማቅቅብ ነገር ስለነበረ ቢያንስ እዚ ቦታ ሆኖ ሰርቶ ውጤት ካልተገኘ ያው የሚሰ ቦታውን የመልቀቅ ነገር ወይም ደግሞ በተለያየ ምክንያት አገር ለቆ መሄድ ነው ይሄ ነበርና ብዙ ጊዜ ዝጋ ሆነው ግን ለመስራት አንድ ጊዜ ይሄ የነበረ የተጠበቀ ማመቆም ስለነበረ ያው ሂደህ የምታስተምር ስትሄድ ጀርባህ ምንድነው ተዋላ ምንድነው ምን አይነት ነገር ስለነበረ እና እንቅስቃሴም ብዙ ስላልነበረ ያው ብዙም በዚህ ድርጅት ላይ ብዙ የመሳተፍ እንትን አልነበረም። ስንመሰረት 20 ነበር አሁን 13 አባላት ይዘን እንቀሳቀሳለን ማለት ነው። አህ ኢንሻአላህ ነው ደፊቱ ያው በኋላ ስለፈጣለን ኢንሻአላህ። አሁን ላይ ማህበሩ አሁን ላይ ምን አይነት አገልግሎት አሁን ላይ ያው ማህበሩ አገልግሎት የሚሰጠው በተለይ በዚህ በመድረሳው ላይ ትልቅ ድጋፍ ያደርጋል። ሙስሊሙ ህብረተሰብ ያነቃል፣ ያደራጃል፣ ያስተምራል። በየቦታው በደረሰበት ቦታ ደብዳቤ ህጋዊ ደብዳቤ ያለው ዳዕዋ ፕሮግራም ከፈለገ አንድ አካባቢ ሄድና ሙስሊሙን ሰብስቦ ዳዕዋ ያረጋል፣ ሙስሊሙን ያደራጃል፣ ያነቃል። ያንስ መብቱንና ግዴታውን እንዳቅ ሙስሊሙ ህብረተሰብ ያስተምራል። አሁን ላይ እንቅስቀሳ ከፍተኛ እንቅስቀሳ ያረግ ነው። ለምሳሌ በሱልጣን ማካባቢ ከፍተኛ እንቅስቀሳ ያረግ ነው። ለወደፊት እቅድም ይዘን በደቡብ ወሎ ካላላ ወረዳ ከፍተኛ ስራ ለመስራት እንደዛ አቅደናል። አሁን እስከዛሬ ግን ከሰራነው ስራዎች ትልቁ ነገር እዚህ መድረሳ ቢያንስ የማስተማር ሂደቱ እንኳን እንዳይስተጓጎል ከፍተኛ ስራ እየሰራና እዚህ ያለው ህዝብ ተሸማቆ ሳይሆን በነጻነት ገብቶ እንዲሰግድ እንዲቀራ ማህበሩ እያደረገ ነው። ምን ያህል ተማሪዎች አሉ? አልሐምዱሊላህ ረብ አልዓለሚን ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። 350 ተማሪ አለ። ተማሪ ሴትም ወንድም ሆኖ 350 ቀረ። አይ በነጣ ነው። ታዲያ ይሄ መድረሳ ምንድነው የተለየው? ታዲያ ይሄ ሀይ ምራች ከታ ምንድነው ታዲያ? ለምን ገብ ይንቀሳቀስ? ገብ ያው እንግዲህ ያው መቼስ የለም ምንም የለም ሁሉ ለላህ ስታት ስለምናቀራ አይላም ሳቸው ለላህ ነው ያሰግዱ። ያው ለምናቀራው ልጆቹ ለላህ ስለምንቀራ ልጆቹ በጣም አልሐምዱሊላህ በደስተኛ ይቀራሉ። ነገብ ምንጩን እንግዲህ ማብሪያቱም ደግሞ ያው ተቻለው ከረስላም ማህበሩ ትረድ ያለች ያው እንግዲህ ይህን እናደርጋለን። ብስሚላህ የገቢ ምንጩ ከአባላቱ ነው የምናዋጣው። አባላቱ ሁሉም አባላት ገንዘብ ይሰበስባል ያዋጣል። እንዲሁም ደግሞ አንዳንድ በጎ አድራጊ ሰዎችን እንጠይቃለን። ለውሃ፣ ለመብራት፣ ለተለያየ ነገር እንጠይቃለን። ያው ምንጣፉንም አህለል ኸይሮችን እየጠየቅን እንዲያመጥፉ እናደርጋለን። አባላቱ ያዋጣል። ከአባላት መዋጮ ነው እንግዲህ እኛ ዛሬ 13 አባላት ነን። ወደፊት ግን 13000 አባላት እንሆናለን ብለን በአገር ውስጥም ሆነ በውጭም አስበናል ኢንሻአላህ። እና ከአባላት መዋጮ ነው ሙስሊሙ ህብረተሰብ ቢያንስ በዚህ መማር ማስተማር ሂደት ላይ እጁን የመዘርጋት ልምድ የለውም። ማለት ምንድነው አንድ ህብረተሰብ ካልተማረ ራሱንም ሆነ ወገኑን ሊረዳ አይችልም። አንድ ሰው መማር አለበት። ሲማር ነው
ኮታ መዳቢ የሚሆነው እንጂ ሳይማር ኮታ ተቀባይ ሆኖ ነው የሚኖረውና ኢንሻአላህኛ አሁን ትልቁ እንትናችን የመማር ማስተማር ሂደት ስለሆነ ፈቃዳችን የሚወሰድ ነው። በመማር ማስተማር ሂደት ላይ ነብዩ አለይሂ ሰላቱ ወሰለም እንደነ ያሉት ሶስት ነገር ሰውየው ጥሎ ይሞታል ሲሉ፣ አንዱ ውቀት ነው። ውቀት ለትውልድ የሚተላለፍ ሀብት ስለሆነ እኛ ትውልዱን በዚህ በመማር ማስተማር ላይ ኢንሻአላህ እንቀርጻለን ብለን አስበናል። እስከዛሬ እኛ ገቢያችን አባላት ነው። እኛ ከራሳችን ጀምረን እናዋጣለን። ምክንያቱም አህለል ኸይር ብለን ከውጭ ሳይሆን እኛ አህለል ኸይር ሆነን ስንነሳ አላህ ደግሞ ሌሎችን መሰል ሰዎችን ይፈጥረናል ብለን ስለምናስብ ተራሳችን ነው ያዋጣን። አባላቱን በወር የቻለ ቢያንስ ጨምረ ከፈል ብለን ተኪሱ ሁሉ ገብተን እናዋጣበት አጋጣሚ ሁሉ አለና ኢንሻአላህ በዚህ መልኩ ነው ገቢ የምንሰበስበው። አባላት ለማብዛት ግን ያደረጋችሁ ጥረት የለም? ፕሮግራሞች አላዘጋጃችሁም? አባላቶችን ኢንሻአላህ ስለዛሬ ድረስ ያደረግነው ጥረት የለም። ምክንያቱም ያለው መዋቅሩ ያለው ፍርአት ሊያንቀሳቅስም አይችልም ነበር። እርግጠኛ ነን ያው ታርጋ የመነጠፍም ነገር ነበርና ብዙ አልተንቀሳቀሰ። ተዝ በኋላ ግን ባለው ነጻነት ተጠቅመን አባላት አገር ውስጥ አይደለም ከውጭ ጨምረን ለዲኑ ለውቀት እኛ ያሰብነው ዛሬ ጾም ይጾማሉ፣ ሶላት የማይሰግዱ ፋቲሃ የማያውቁ በሀገራችን በገጠሩ ክፍል በጣም የበዙ ስለሆኑ ወደዛ ኡስታዞችን አሰልጥነን በክህሎት እነሱን ጠንከር አድርገን አባላቶችን አበርክተን ወደ ገጠር ሁሉ ሂደን እናቶቻችንን ፋቲሃ የማስቀራት ሶላት እንዲሰግዱ የማድረግ ይሄ ለወደፊት እቅድ ያለን አባላት ከሀገር ውስጥም ከውጭ ማንኛውንም ሰው ለዚህ ሩሂል እስላሚ ዳዕዋ ማህበር ወይም ለአቡበከር መድረሳ መድረሳው ትልቅ ስራ የሚሰራው እሱ ነው። በስሩ ያለው በሩሂል እስላሚ ስር ነው ያለው። ትልቅ መድረሳ ለሚሰራው ሰፋ አድርገን ለወደፊት በየቦታው እንንቀሳቀሳለን ብለን ኢንሻአላህ አቅደናል። ኢንሻአላህ አድራሻ አለን፣ ስልክ ቁጥር እንሰጣለን፣ የባንክ አካውንት አለን፣ እሱንም ከፍተን እናሳውቃለን። ኢንሻአላህ በእናንተ በኩል እንግዲህ ያለውን ነገር እናንተ ብትተባበሩናላችሁ አድራሻችንን እናሳውቃለን። ምክንያቱም እስከዛሬ ድረስ እኛ አድራሻም ያላሳወቅነው ዝም ብለን ውስጡን ይሄድ ነው። ጥያቄ ቢነሳ ራሱ ከሙስሊሙ ከድርጅቱ ከመዋቅሩ ነው የሚነሳው። ለምሳሌ አልሐምዱሊላህ ዛሬ እስልምና ጉዳይ በዑለማ የተዋቀረ ነው፣ በሸሪዓ የተዋቀረ ነው። በዚህ በመማር ማስተማር ሂደት ላይ ምን ያህል ጠቀሜታና እንዳለው እነሱም ስለሚደግፉን ለወደፊት ቀጥታ እንሰራለን ብለናል። ኢንሻአላህ ከውጭም ካሉ ሙስሊም እህቶቻችን ወንድሞቻችን ጋር በመሆን በዚህ በመማር ማስተማር ሂደት ላይ ኡስታዞችን በማሰልጠን ትልቁ ስራችን ማሰልጠን ነው። ኡስታዞችን እናሰለጥናለን። ቢያንስ እንደው አሁን ያልተናገርኩት ነገር አለ። እስከ 3 ጊዜ በላይ ኡስታዞችን አሰልጥነናል። ቢያንስ አንድ ጊዜ 15 አንድ ጊዜ 10 እነዚህን ኡስታዞች ያው በኡስታዝ እና በሁለታቸው የሚማሩ እና ትልልቅ ሸኽ የሆኑ ትልልቅ ሸኾች የሆኑ በእነሱ የተማሩ ኡስታዞችን እዚህ አሁንም አሉ። እነሱን አሰልጥነን በየቦታው የኢማምነት የኡስታዝነት ስራ እየሰሩ ነው። ኢንሻአላህ ትልቁ ስራችን ኡስታዞችን አሰልጥነን እንዴት አድርገው ህብረተሰቡ ጋር ቀብረው ማስተማር እንዲችሉ፣ ለምሳሌ ውቀት አለ የማስተማር ክህሎቱ የለም፣ እንዴት አድርገው ወደ ህብረተሰቡ ቀርበው ማስተማር እንዲችሉ የኔነት ተሰምቷቸው ቀርተው እነሱ ጋር እንዲቀር ሳይሆን ወደ ህብረተሰቡ እንዲያወጡት የሚያደርግ ስልጠና ሰጥተናል። አሁንም ለወደፊት ግን በሰፊው ተነስተን ከተለያዩ ዑለማዎች ጋር ተነጋግረን ስልጠና ከሚሰጡ ዑለማዎች ጋር ተነጋግረን ለወደፊት ኡስታዞችን አሰልጥነን ህብረተሰቡ ጋር እናደርሳለን ብለን ኢንሻአላህ እቅዳለን። አሁን እየተሰራ ያለ ስላለ ማህበሩ ይህ ማህበር እና መድረሳው ለህብረተሰቡ ለማስተዋወቅ ኢንሻአላህ አሁን እስከዛሬ ድረስ የሰራነው የለም። ከዚህ በኋላ ግን ኢንሻአላህ እንሰራለን ብለን ተነስተናል። እንግዲህ እናንተ ቢላል ሚዲያም ይሄንን እንደሚተባበረን እርግጠኛ ነኝ። እናንተ ዛሬ እዚህ ቢሮአችን መጣችሁ፣ ይሄን ነገር በማድረጋችሁ ትልቅ ደስታ ነው። የተቀበረ መድረሳ የተቀበረ ድርጅት ነው ዛሬ እያነሳችሁ ያላችሁት። ይሄንን ለማሳደግ ኢንሻአላህ ከፍተኛ መስዋዕት ያስከፍለናል። እናንተን በጣም ነው የምናመሰግነው። ተዝ በኋላ ግን አብረን ከናንተ ጋር እየተገናኘን ያለውን ችግር ሪፖርት እያደረግን ለወደፊቱ እናስተዋውቃለን ብለን አስበናል። ዛሬ ምንም የማስተዋወቅ ስራ አንድም ነገር አልሰራንም። ነው ጨርሻለሁ። እናንተ ፍስታችሁ በኩል ያለ ቀረም ነገር ማለት ነው። ለረጥቶ ይሄን ማስተዋወቅ ካለ ይሁን።
መጠየቅ ያለው ነው። እንደምናላችሁ የደረሳችሁ ያላችሁ ጠይቁን። እኛም ደግሞ ያስፈልገን ነገር ቦታውን ያላወቀንም አሳውቁን ብሎ በሽር ማለት ነው። ሼህ ሁሴን በሽር ነገርን እናንተ ጋር መጠን ችግርን መነገር ያስፈልገን ነገር ማለት ነው። እኛም አጋጣሚ እኛ አሁን ትምህርት ላይ ነው። ቁርአን አሁን ይሄ ዛሬ ቀን ትንሽ ሰዎች አልመጣም ብሎ ነው እንጂ ማለት ነው። ከሱብሂ እስከ አምስት ሰዓት፣ ከአስሪ እስከ መግሪብ፣ ከመግሪብ እስከ ኢሻ ነው። ሰዓትም የለንም። ይኸው ተመጣን ማለት ነው። ይሄ አልሐምዱሊላህ ረብል ዓለሚን እዚህ መካም ደራስ ብለን ነው መጣን። ውጭ ነው የቀረን። እስቲ መአል ሐረም አልሸሪፍ ውስጥ ነው የአያም አልፋህዲ ውስጥ ማለት ነው። ይህ ፋህዲ መሊክ ፋህዲ ብን አብዱልአዚዝ በሱ ጊዜ ነው ሀዲስ እንሰጣለ፣ ተፍሲር እንሰጣለ፣ ነህው እንሰጣለ፣ አረቢ የሚያስተማር ማለት ነው። ቁርአን ለብዝ እንሰጣለ፣ ሁሉም ነገር ይኖራል። አልሐምዱሊላህ ረብል ዓለሚን እሱ አላህ ነው የሰጠን። ሀገራችን ለሞ ተቀጥረን አላልንም እስካሁን። እዚች ይኸው ሰፈራችን እኛ ብሄር ውስጥ በሚመስሉ ቦታ ሰፈር መተን አስገቡ እንግዲህ አገኘንችን። አልሐምዱሊላህ ይህን እንግዲህ እየተነጋገርን አንድ ላይ እንደሆነን እናንተን ምን ትጠይቁኛል? እኛን ደሞ ሀጃውን ነግደን ማስተማር ብቻ ነው። ማስተማር ደግሞ ይህ አንድ ሰዓት አይጎልንም። ቀን ሙሉ ለሌት ሙሉ እንደማስተማር አልሐምዱሊላህ ለአላህ ነው። እውቀቱ መከፈል ለሀገር ይጠቅማል፣ እኛን ይጠቅ ህልቁን ይጠቅማል። ይህን እንድታቁ ነው። ሌላ ነገር ምንም ነገር የለም። ቢስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ እንግዲህ ያው ትልቁ ዓላማችን ሙስሊሙን ህብረተሰብ ማስተማር ነው። በመማር ማስተማር ሂደት ላይ ያው የኛ ብቻ ሳይሆን ሁሉም ሙስሊም ተጎናችን ቁሞ በምናስተምረው ትምህርት ላይ ድጋፍ እንዲያደርግልን ኡስታዞችን ከፍለን በየክፍለ ሀገሩ ዳዕዋ እንዲያረጉ ትምህርት እንዲሰጡ ስንልክ ሙስሊም ህብረተሰብ እጁን እንዲዘረጋልን አገሩም ውስጥ ሆነ ያለ ውጭ ያለ ሙስሊም በምንለቅለት አካውንት እንዲተባበረን አንዱ ጥያቄ ነው። የመጨረሻ ማሳሰበው ለሙስሊሙ ህብረተሰብ ማሳሰበው ምንድነው? በዚህ በመማር ማስተማር፣ በዚህ በቁርአን አቀራል፣ በዚህ በዲን ትምህርት ላይ ሙስሊሙ ህብረተሰብ ትኩረት አይሰጥም እና ስናየው የተማረ ኃይል ሳይሆን ያለው ያልተማረው ነው የሚበልጠው። በዲኑ ላይ አብዛኛው ስታየው ያልተማረ ነው። እኔ አንድ ጊዜ እንደው ማስታውሰው ነገር ዑምራ ሳረግ ጧፍ ሳረግ እኔ የነካሁት ሩክኑል ኢማኑን ነው እና ሌላው ደግሞ ጠቅላላ እንትኑን ነው የሚጨብጠው የዲኑን ካየ በኋላ እና የሚጨብጠውን እንኳን አያውቅም። እና አብዛኛው ለዲኑ እውቀት የለውም። እና እኛ እንዴት አድርገን ነው ዲናችንን ካላወቅን አላህ ፊት ነገ የምንቀርበው? ዲኑን ሲያውቅ ነው ማንኛውም ሰው ዲኑን ሲያውቅ ነው ወደ አላህ ፊት ሊቀርብ የሚችለው። እና በዚህ በዲን ትምህርት ላይ ያለው ህብረተሰብ ተሳትፎ አድርጎ ለወደፊት ለምናደርገው እንቅስቃሴ ከጎናችን እንዲቆም እኛም ጥሪያችንን እናስተላልፋለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁ? ዛሬ በአንድ መድረሳ እንገኛለን።
ያን መድረሳ ለእናንተ ለወድለት መልካቾቻችን እናስገብኛችሁ አስበናል። መድረሷ ታሪካዊ መድረሳ ነች። አብራችሁን ቁሙ። ቢስሚላሂ ራህማን ራሂም አልሐምዱሊላሂ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላሂ ሶለላሁ ዐለይሂ ወሰለም። እንግዲህ ይሄ የሩህ ኢስላሚ የማህበራችን ቢሮ ነው። ዋና ቢሮአችን ይሄ ነው። ይሄን መታውት ኪታብ በተለያዩ በጎ አድራጊዎች ማለት ከማህበራችን ውስጥ ያሉ ሰዎች ናቸው እየገዙ ይሄንን እዚህ ማንንም ሰው መጥቶ እንደ ላይብረሪ ሆኖ እንዲጠቀም ቢሮ ብቻ አይደለም ማንበብ የሚፈልግ ሰው መጥቶ ይሄንን እዚህ መጽሐፍት ቤት ኪታብ ቤት ገብቶ እንዳነብ የሚፈልጓቸው መሳላት ካሉ ከነዚህ ከኪታቦች ውስጥ ከሆኑ ገብተው ማየት እንዲችሉ አባሎቻችን ናቸው እየገዙ እዚህ አስቀምጡት ማለት ነውና እንደውም ይሄ በኡስታዝ ሻህብዱ በኩል ነው ኡስታዝ እነዚህ አሁን እዚህ የነበሩት ኡስታዙ ምትሩ ማለት ነው በዛ በኩል ያለው ደግሞ በእኛ በኮሚቴ በቦርዱ አመራር ቦርዱ ነው ያንን ገዝቶ ያቀረበው እንግዲህ ከዛ በኩል ያለው ደግሞ ሴት ነቶቻችን አሉ በዚህ በኮሚቴ ውስጥ ያሉ እነሱ ናቸው ያንን ገዝተው ያቀረቡት ምንድነው ቢሮው ሩህ ኢስላሚ የትና ስትባል መንገራይ ሰው ማነጋገር ስለማይቻል አቅማችን እንኳን ባይችልም ከተለያየ አህለል ኸይሮች እንኳን እየጠየቅን ይሄን ቢሮ ተከራይተናል አጠቃላይ የቢሮ ዋጋ 20 ሺህ ብር ነው ይሄን 20 ሺህ ብር እንግዲህ አባላቱ ነው እያዋጣ የሚከፍለው አገር ውስጥ ያለው የሚደጉሙን ሰዎች ያው እድሜያቸውን አላህ ያስረዝመው ሌላውም ተባባሪ እንዲሆን የምንሰራበት ስራ እንግዲህ ያው አንድ መስሪያ ቤት ድርጅት ከሆነ የግድ ቢሮ ስለሚያስፈልገው ይሄን ቢሮ ተቸግረንም ቢሆን በዚህ በሩህ ኢስላሚ ስም ይዘን እንንቀሳቀሳለን ማለት ነው። ሌላው ምንድነው ወንበሮቹ ነው። ወንበሮቹም ከአባላት መዋጮ ነው። አባላቶቹ ናቸው። ፈቲሃ ዑመር ትባላለች የዚህ የድርጅቱ ዋና ስራ አስኪያጅ እሷ ናት ይሄንን አሟልታ የሰጠችን ማለት ነው። ፈቲሃ ዑመር ትባላለች ዲሞና አላህ ያስረዝመው እሷ ናት ይሄንን ወንበር እንዳለ 10 ነበሩ ሁለቱ ተሰብረው ወጥቀው ነው እሷ ናት ይሄንን ነገር ገዝታ ያሟላችልን ማለት ነው። እንግዲህ ቢሮአችን ይሄን ይመስላል። ያው ቢሮው በድርጅቱን የሚመጥን ቢሮ ባይሆንም ከችግር አኳያ ነው እዚህ የተቀመጠው እንጂ ይህ ድርጅት ህጋዊ ድርጅት ነው። ይህ ድርጅት አገር አቀፍ ዓለም አቀፍ የሆነ ድርጅት ነው። ግን ምንድነው ከአቅማችን አኳያ ነው የአባላት እጥረት አለ። አባላት ብዙም አላሳተፍንም። ኢንሻአላህ ከዚህ በኋላ በሚናሳተፈው አባላት ብዛት ቢሮአችንን ወደ ሌላ ቦታ አድርገን እንቀይራለን ብለናል። ሌላው ትልቅ ዝግጅት በቅርብ ጊዜ ትልቅ ዝግጅት ትልቅ ኮንፈረንስ በእናንተ በቢላል ሚዲያ አማካኝነት ትልቅ ድግጅት እናረጋለን ብለን አስበናል ኢንሻአላህ። በዛ ላይ ደግሞ የበለጠ ህብረተሰቡ እንዲያቀን እናረጋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሱላ ሰላቱ ወሰላሙ አላ ረሱልላህ ሰለላሁ ይሄ ነው መስጊዳችን። እንግዲህ ይሄ ነው መስጊዱ። ብዙ ወጭም ወጣበት ይሄ ነው። አሁን ይሄ ጀማ ይሞላና ይሄን ነው ክፍል ይሞላል ያን ነው ክፍል ይሞላል። እንደገና ደግሞ ደጁ አለ ይሄ ብዙ እዛ አስፋልትና ዘበርሶ ሲሞራበታል። ይሄ በጣም አስገራሚ ነገር ነው። በዚህ ሰው ቀን ሲያልፍ ድንገት ያላየው ሰው ይደነግጣል። መስጊዱ በጣም አማሻላ። ይሄ ደግሞ አካባቢ ጨርሶ እስላም ነው ሙስሊም ሙእሚን ጨርሰው ሁሉም ይሄ እንግዲህ ይሄ ነው መስጊዳችን። ይሄ ነው አንዱ ክፍል ይሄ ነው ማለት ነው። ይህማ ቦታ ይኸው ብቻ ታ እች ነው አዝች ቆሙና ብቻ ሰ ነው ያስተምራሉ ማለት ያሰግዳሉ። አንዳንድ ቦታ ደግሞ እሳቸው የሚሉ ጊዜ እኛ ምትክ እንሆናለን እና ይሄን ይመስላል ማለት ነው። እንግዲህ ጀዛኩሙላሁ ኸይረን ይሄን ይመስላል የመስጊዱ ሂደት ይሄን ይመስላል። ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሶለላሁ ዐለይሂ ወሰለም። እዚች መድረሳ የኔ ቦታ ነው። እዚች ነው የምቀመጠው ከአንተ በኋላ። ከዛ በኋላ መድረሳው የሴቶቹ እንደዚህ ይሆናል፣ የወንዶቹ ደግሞ እንደዚህ ይደረድረዋል። እዚች ነው የሚያቀራው። 24 ሰዓት ተዚህ ያለነሳም ይሄ ነው የኔ መድረሳ ማለት ነው። አልሐምዱሊላህ ሶላቱ ወሰላሙ ዐላ ረሱሊላህ ሶለላሁ ዐለይሂ ወሰለም። መጀመሪያ እናንተ ጀዛኩሙላሁ ኸይረን አላህ እንግዲህ ሀታችሁን አላህ ቆየው። አፍሪካ ቲቪን እንወዳት ነበረ፣ አሁንም ደግሞ እንደገና እንደምንወዳት አረጋችሁ። አላህ ይጠብቃችሁ፣ ሁሉንም አላህ ይጠብቀው። ወንድም ሁሉ አላህ ይጠብቀው። እና ይሄ ነው ክፍል ነው ዝሆነ ነው እንግዲህ እሳቸው እዛ ይቀመጣሉ፣ እዚህ ይቀመጣሉ። ይሄ ይሞላል፣ ይሄ ይሞላል እና ያም ይሞላል። 10 ሰዓት በኋላ ይመጣ ወላሂ ሰው አሰራራ በዚህ የሚያልፍ የለም። ሁሉም ይፈራል፣ አሁን አዲስ ስለሆነ ነው እንጂ ከሄዱ በኋላ እና አንዳንዶቹ ደግሞ ከፍ ከፍ ያሉ ደግሞ ወንዶቹ በዛ ቃ ይቀመጣሉ። ይሄ ነው መድረሳችን፣ ክፍላችን ይሄ ይመስል። ኢንሻአላህ እኔ ሁሴን በሽር እባላለሁ።
ማህበሩ ያው ሩሂል እስላሚ እስላሚክ ፕሮፓጋሽን አሶሲሽን ኢትዮጵያ ዳዋ ማህበር ነው። የዚህ የማህበሩ የስራ ድርሻ የወርክ ሰብሳቢ ነኝ። ማ ኢማሙ ነው እዚህ መስጊድ ነው ስሙትንም በዚህ እንደምን አሉ? ዑመር መሐመድ ሳቸው መድረሳው አለ ስታ ሸሀብተታ አውድሃ الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم أحييكم بتحية الإسلام السلام عليكم ورحمة الله وبركاته إن شاء الله نجري إيه درجتاتنا مسررت على ما لما برارتنا درجتاتنا تمسرتو بهولت شيء هولتنا يتمسرت باتم على ما يو الله سبحانه وتعالى بعد مسرت إسلام بقدس قرآن بنبي محمد سنة مسرت هدرقو ما استمرنا تقباراتنا بتمسارنا مفتصمنا ሌላው ለእምነታችን ተቋማት ስኬት የሚያገለግሉ ያምልኩት የእምነት የትምርት ተቋማትን ማዘጋጀት ማስተማር መጽሐፍትን መጽሔቶችን ጋዜጦችን በራሪ ጽሑፎችን በነጻ ለአባሎቻችንና ለማእመናን እንዲሁም ማሰራጨት ነው የተቋቋመበት ዓላማ። የእምነቱን መልካም የሥነ ምግባር ባህሎች በአማኙ ዘንድ ማስፈል ነባር የሃይማኖት ተቋማት መስጊዶችን ማሳደስ አዲስ መገንባት የገንባናቸው መስጊዶችና መንፈሳዊ ትምህርት ቤቶችን ማስተዳደር ማእመናን ተቻችለውና ከመጥፎ ስነ ምግባር ርቀው ራሳቸውን እና ሀገራቸውን ወገናቸውን እንዲጠቅሙ ቁርአንን የነብዩ መሐመድ ሱለላሁ ዐለይሂ ወሰለም ሱና ተግባራዊ እንቅስቃሴ ማድረግ ማእመናን ጎጂ ከሆኑ ሱሶች እንዲርቁና መልካም የስነ ምግባር ባህሎችን እንዲኖራቸው ማስተማር አዳራሾችን በመከራየት ስለ እስልምና ሃይማኖታዊ በሆነ ስነ ምግባር ማእመናን እንደተራሳቸውን መጠበቅ ለሀገር አምራች ትውልድ መሆን እንዲችሉ እንደሚችሉ ማስተማር የቁርአን መመሪያ ማዕከላትን በመገንባት ወይም በመከራት ልጆችን አዋቂዎችን ማእመናን ቁርአን እንዲማሩ በቃላቸው እንዲሸመድዱ ሐፊዝ ወይም የሂፍዝ ማዕከል መክፈት ነው። እንግዲህ ሩሂል እስላሚ ተቋቋመበት በተቋቋመበት ዓላማው ይሄ ነው። 2002 ነው የተቋቋመው ኢንሻአላህ። ዓላማውም እንግዲህ ያው ሙስሊሙን ህብረተሰብ ማገልገል ነው፣ ኡማውን ማገልገል ነው፣ ማስተማር ነው፣ ለኡስታዞች ለተለያዩ ዑለማዎች ስልጠና መስጠት ነው። በዚህ ላይ እንግዲህ ከፍተኛ እንቅስቃሴ እያደረግን ያለነው እንግዲህ ያው መላው ሙስሊሙ ህብረተሰባችን ከዚህ ጎናችን እንደሚቆም ትልቅ እምነት አለኝ። ሲመሰረት ምክንያቱ ብዙ እስላማዊ እንቅስቃሴ ስታደርግ አንዳንድ ማዕቀቦች ነበሩ። ምንድነህ ተይመጣህ ማነህ አይነት ነገር ነበርና ወደ ሙስሊም ህብረተሰብ ገብተን ለመንቀሳቀስ የግድ ፍቃድ ያስፈልጋል የሚል ሐሳብ ያዝ። በዚህ በአቡበከር መድረሳ በመጀመሪያ አቡበከር መድረሳ ነው ተመሰረተው። አቡበከር መድረሳስ ኡስታዝ ሸሐብዱ ናቸው የሚያስተምሩት ተሾህ መርጋ ሆኖ ማለት ነው። አንዳንድ ጫናዎች ይመጣሉ። ምንድናችሁ ማፈቅዶላችሁ የምታስተምሩት ምንድነው የምታስተምሩት አይነት ነገር ጥያቄ አለ እና ከዛ መነሻ አድርገን ለምንድነው ማናችሁ ሲሉን እኛ ነን እኛ ህጋዊ ድርጅት የማስተማር ህጋዊ ፈቃድ ያለን ህልውና ያለን ሰዎችን ልንል ምንድነው የሚከለክለን የሚል ሐሳቡ ከኡስታዝ ሸሐብ ይሄን ሐሳብ አፈለቁ። ከዛ ይሄን ድርጅት ለመመስረት ያው ተነሳሳን። ፍትህ ሚኒስቴር ነበር እዛ ጊዜ ውቅና የሚሰጠው። ፍትህ ሚኒስቴር ያለውን ፎርማሊቲ አሟልተን ሄር እዛም ቶሎ ምላሽ እናገኝ አልቻልንም። ዞሮ ዞሮ የጠየቅነው ጥያቄና የተሰጠ ምላሽ ብዙ ጊዜ ቢቆይም በሁለት አመት ተኩል ገደማ ፍቃዱን ይሄንን ዓለም አቀፍ ይሆን ወይም ሀገር አቀፍ ይሆን ፍቃድ አገኘን ማለት ነው። ማህበሩ ስንመሰርት በጀርባችሁ እናጠናለን የሚል ጥያቄ ሁሉ ነበረ። ምንድናችሁ ምን አስባችሁ ነው እናንተ ወደ መስጂድ አለ አይደለም ወይ መስጂዳችሁ ለምን አትማሩ አይነት ነገር ነበርና እንደገና ደግሞ ይሄን ጥያቄ ስንጠይቅ የእናንተ ዶክመንት ደህንነት ቢሮ ተልኳል ተዛ ታልተመለሰ ፍቃድ ሰጣቸው አይችልም አይነት ነገርና የማጓተት ነገር ነበር። እና መጨረሻ ላይ ፍትህ ሚኒስቴር የማህበራት ማደራጃ መዝገባ ኤጀንሲ የሚባል እዚህ እንግሊዝ ካውንስል ሲከፍት ለዛው ክልና ሰጠና ከዛ ፍቃዳቸው ወሰዱልን። በጠይቀን በሁለት አመት ተኩል
ያ ፍቃድ ተሰጠን ማለት ነው። እንግዲህ ያው ዝጋ የተፈቀደልንም ጊዜ ያው ዝጋ ወረቀቱም ላይ ስላለ ያው ተፈቀደልን ጊዜ አለ። ከዛ ጊዜ ጀምረን የጎላ እንቅስቃሴ እንኳን ባናረግም ያው አንዳንድ ቦታዎች ይሄ በደሴ ጎንደር እንደዚህ ኮንፈረንሶችን አዘጋጅተን እንቅስቃሴ አርገናል። ከዛ ደግሞ ያው በዚህ በመድረሳው ላይ ያለው ከሙስሊሙ ያው ከተለያዩ ድርጅቶችም ከሚሉ ከመንግስት አካላትም ጫና ይፈጠር ስለነበረኛ ወረቀታችን ያሳየን ያ ሀገር ድርጅት ነን ማስተማር እንችላለን የሚል ምላሽ እየሰጠን ያው ስለላይ ነው ያለው። ሲመሰረት ምን ይላል? ሃ ሃ አሁን ላይ ምን ይላል? አሁን ያው 13 ተባላቶች አሉ። ምክንያቱ እንግዲህ የቀነሰው ምክንያት ምንድነው? የሚያሰራ አልነበረ ቢደቱ የሚያሸማቅቅብ ነገር ስለነበረ ቢያንስ እዚህ ቦታ ሆኖ ሰርቶ ውጤት ካልተገኘ ያው የሚሰር ቦታውን የመልቀቅ ነገር ወይም ደግሞ በተለያየ ምክንያት አገር ለቆ መሄድ ነሄ ነበርና ብዙም ጊዜ ዝጋ ሆነው ግን ለመስራት አንድ ጊዜ የነበረ የተጠበቀ ማነቆም ስለነበረ ያው ሂደህ የምታስተምር ስትሄድ ጀርባህ ምንድነው ተኋላ ምንድነው ምን አይነት ነገር ስለነበረ እና እንቅስቃሴም ብዙ ስላልነበረ ያው ብዙም በዚህ ድርጅት ላይ ብዙ የመሳተፍ እንትን አልነበረም። ስንመሰረት 20 ነበር። አሁን 13 አባላት ይዘን እንቀሳቀሳለን ማለት ነው። አሁን ኢንሻአላህ ለወደፊቱ ያው በኋላ ስለፈለም ኢንሻአላህ አሁን ላይ ማህበሩ አሁን ላይ ምን እንደተደረገ አሁን ላይ ያው ተማህበሩ አገልግሎት የሚሰጠው በተለይ በዚህ በመድረሳው ላይ ትልቅ ድጋፍ ያደርጋል። ሙስሊሙ ህብረተሰብ ያነቃል፣ ያደራጃል፣ ያስተምራል። በየቦታው በደረሰበት ቦታ ደብዳቤ ህጋዊ ደብዳቤ ያለው ዳዕዋ ፕሮግራም ከፈለገ አንድ አካባቢ ሄድና ሙስሊሙን ሰብስቦ ዳዕዋ ያረጋል፣ ሙስሊሙን ያደራጃል፣ ያነቃል። ቢያንስ መብቱንና ግዴታውን እንዳቅ ሙስሊሙ ህብረተሰብ ያስተምራል። አሁን ላይ እንቅስቃሴ ከፍተኛ እንቅስቃሴ እያደረግ ነው። ለምሳሌ በሱልታማ አካባቢ ከፍተኛ እንቅስቃሴ እያደረግ ነው። ለወደፊት እቅድ የሚዘን በደቡብ ወሎ ካላላ ወረዳ ከፍተኛ ስራ ለመስራት እንደዛ አቅደናል። አሁን እስከዛሬ ግን ከሰራነው ስራዎች ትልቁ ነገር እዚህ መድረሳ ቢያንስ የማስተማር ሂደቱ እንኳን እንዳይስተጓጎል ከፍተኛ ስራ እየሰራና እዚህ ያለው ህዝብ ተሸማቆ ሳይሆን በነጻነት ገብቶ እንዲሰግድ እንዲቀራ ማህበሩ እያደረገ ነው። ምን ያህል ተማሪዎች አሉ? አልሐምዱሊላህ ረብል ዓለሚን ወሰላሙ ዐላ ረሱሊላህ። 350 ተማሪ አለ። ተማሪ ሴትም ወንድም ሆኖ 350 ቀረ። አይ በነጣም ገቢ ያው እንግዲህ ያው መቼስ የለም ገቢ ምንም የለም። ሁሉ ለሌላ ሀሳብ ስለምናቀራ ለሌላም እሳቸው ለሌላ ነው የሚያሰግዱት። ያው ለሌላ የምናቀራው ልጆቹ ለሌላ ስለምንቀራ ልጆቹ በጣም አልሐምዱሊላ በደስተኛ ይቀራሉ። ነገቢ ምንጩን እንግዲህ ማብሪያትም ደግሞ ያው ተቻለሩ ከረስና ነው ክረት ማህበሩ ትረዳለች። ያው እንግዲህ ይህን እናደርጋለን። ብስሚላህ የገቢ ምንጩ ከአባላቱ ነው የምናዋጣው። አባላቱ ሁሉም አባላት ገንዘብ ይሰበስባል ያዋጣል። እንዲሁም ደግሞ አንዳንድ በጎ አድራጊ ሰዎችን እንጠይቃለን። ለውሃ፣ ለመብራት፣ ለተለያየ ነገር እንጠይቃለን። ያው ምንጣፉንም አህለል ኸይሮችን እየጠየቅን እንዲያነጥፉ እናደርጋለን። አባላቱ ያዋጣል። ከአባላት መዋጮ ነው እንግዲህ እኛ ዛሬ 13 አባላት ነን። ወደፊት ግን 13000 አባላት እንሆናለን ብለን በአገር ውስጥም ሆነ በውጭም አስበናል ኢንሻአላህ። እና ታባራት መዋጮ ነው። ሙስሊሙ ህብረተሰብ ቢያንስ በዚህ መማር ማስተማር ሂደት ላይ እጁን የመዘርጋት ልምድ የለው ማለት ምንድነው? አንድ ህብረተሰብ ካልተማረ ራሱንም ሆነ ወገኑን ሊረዳ አይችልም። አንድ ሰው መማር አለበት። ሲማር ነው ኮታ መዳቢ የሚሆነው እንጂ ሳይማር ኮታ ተቀባይ ሆኖ ነው የሚኖረውና ኢንሻአላህ እኛ አሁን ትልቁ እንትናችን የመማር ማስተማር ሂደት ስለሆነ ፈቃዳችን የምንወሰድ ነው። በመማር ማስተማር ሂደት ላይ
ነብዩ አለይሂ ሰላቱ ወሰለም ምንድነው ያሉት? ሶስት ነገር ሰውየው ጥሎ ይሞታል ሲሉ፣ አንዱ ውቀት ነው። ውቀት ለትውልድ የሚተላለፍ ሀብት ስለሆነ እኛ ትውልዱን በዚህ በመማር ማስተማር ላይ ኢንሻአላህ እንቀርጻለን ብለን አስበናል። እስከዛሬ እኛ ገቢያችን አባላት ነው። እኛ ከራሳችን ጀምረን እናዋጣለን። ምክንያቱም አህለል ኸይር ብለን ከውጭ ሳይሆን እኛ አህለል ኸይር ሆነን ስንነሳ አላህ ደግሞ ሌሎችን መሰል ሰዎችን ይፈጥርናል ብለን ስለምናስብ ተራሳችን ነው እያዋጣን አባላቱን በወር የቻለ ቢያንስ ጨምረህ ክፈል ብለን ተኪሱ ሁሉ ገብተን የምናወጣበት አጋጣሚ ሁሉ አለና ኢንሻአላህ በዚህ መልኩ ነው ገቢ የምንሰበስበው። አባላት ለማብዛት ግን ያደረጋችሁ ጥረት የለ? ፕሮግራሙን ተላዘጋጃችሁ አባላቶችን? ኢንሻአላህ ስለያረ ድረስ ያደረግነው ጥረት የለም። ምክንያቱም ያለው መዋቅሩ ያለው ስርዓት ሊያንቀሳቅስም አይችልም ነበር። እርግጠኛ ነን ያው ታርጋ የመለጠፍም ነገር ነበርና ብዙ አልተንቀሳቀሰ። ከዚህ በኋላ ግን ባለው ነጻነት ተጠቅመን አባላት አገር ውስጥ አይደለም ከውጭ ጨምረን ለዲኑ ለውቀት እኛ ያሰብነው ዛሬ ጾም ይጾማሉ፣ ሶላት የማይሰግዱ ፋቲሃ የማያውቁ በሀገራችን በገጠሩ ክፍል በጣም የበዙ ስለሆኑ ወደዛ ኡስታዞችን አሰልጥነን በክህሎት በእነሱን ጠንከር አድርገን አባላቶችን አበርክተን ወደ ገጠር ሁሉ ሂደን እናቶቻችንን ፋቲሃ የማስቀራት ሶላት እንዲሰግዱ የማድረግ ይሄ ለወደፊት እቅድ አለን። አባላት ከሀገር ውስጥም ከውጭም ማንኛውንም ሰው ለዘሩሂል እስላሚ ዳዕዋ ማህበር ወይም ለአቡበከር መድረሳ መድረሳው ትልቅ ስራ የሚሰራው እሱ ነው። በስሩ ያለው በሩሂል እስላሚ ስር ነው ያለው። ትልቅ መድረሳ ለሚሰራው ሰፋ አድርገን ለወደፊት በየቦታው እንንቀሳቀሳለን ብለን ኢንሻአላህ አቅደናል። ኢንሻአላህ አድራሻ አለን፣ ስልክ ቁጥር እንሰጣለን። ኢንሻአላህ በእናንተ በኩል እንግዲህ ያለውን ነገር እናንተ ተተባበሩናላችሁ። አድራሻችንን እናሳውቃለን። ምክንያቱም እስከዛሬ ድረስ እኛ አድራሻም ያላሳወቅነው ዝም ብለን ውስጡን ይሄድ ነው። ጥያቄ ቢነሳ ራሱ ከሙስሊሙ ከድርጅቱ ከመዋቅሩ ነው የሚነሳው። ለምሳሌ አልሐምዱሊላህ ዛሬ እስልምና ጉዳይ በዑለማ የተዋቀረ ነው፣ በሸሪዓ የተዋቀረ ነው። በዚህ በመማር ማስተማር ሂደት ላይ ምን ያህል ጠቀሜታና እንዳለው እነሱም ስለሚደግፉን ለወደፊት ቀጥታ እንሰራለን ብለናል። ኢንሻአላህ ከውጭም ካሉ ሙስሊም እህቶቻችን ወንድሞቻችን ጋር በመሆን በዚህ በመማር ማስተማር ሂደት ላይ ኡስታዞችን በማሰልጠን ትልቁ ስራችን ማሰልጠን ነው። ኡስታዞችን እናሰለጥናለን። ቢያንስ እንደው አሁን ያልተናገርኩት ነገር አለ። ከሶስት ጊዜ በላይ ኡስታዞችን አሰልጥነናል። ቢያንስ አንድ ጊዜ 15 አንድ ጊዜ 10 እነዚህን ኡስታዞች ያው በኡስታዝ እና በሁለታቸው የሚማሩ እና ትልልቅ ሸኾች የሆኑ በእነሱ የተማሩ ኡስታዞችን እዚህ አሁንም አሉ። እነሱን አሰልጥነን በየቦታው የኢማምነት የኡስታዝነት ስራ እየሰሩ ነው። ኢንሻአላህ ትልቁ ስራችን ኡስታዞችን አሰልጥነን እንዴት አድርገው ህብረተሰቡ ጋር ቀብረው ማስተማር እንዲችሉ፣ ለምሳሌ እውቀት አለ የማስተማር ክህሎቱ የለም፣ እንዴት አድርገው ወደ ህብረተሰቡ ቀርበው ማስተማር እንዲችሉ የኔነት ተሰምቷቸው ቀርተው እነሱ ጋር እንዲቀር ሳይሆን ወደ ህብረተሰቡ እንዲያወጡት የሚያደርግ ስልጠና ሰጥተናል። አሁን ለወደፊት ግን በሰፊው ተነስተን ከተለያዩ ዑለማዎች ጋር ተነጋግረን ስልጠና ከሚሰጡ ዑለማዎች ጋር ተነጋግረን ለወደፊት ኡስታዞችን አሰልጥነን ህብረተሰቡ ጋር እናደርሳለን ብለን ኢንሻአላህ እቅዳለን። አሁን እየተሰራ ያለ ስራ አለ። ማህበሩ ይሄ ማህበር እና መድረሳው ለህብረተሰቡ ለማስተዋወቅ እየተሰራ ያለ ስራ አለ። ኢንሻአላህ አሁን እስከዛሬ ድረስ የሰራነው የለም። ከዚህ በኋላ ግን ኢንሻአላህ እንሰራለን ብለን ተነስተናል። እንግዲህ እናንተ ቢላል ሚዲያም ይሄንን እንደሚተባበረን እርግጠኛ ነኝ። እናንተ ዛሬ እዚህ ቢሮአችን መጣችሁ፣ ይሄን ነገር በማድረጋችሁ ትልቅ ደስታ ነው። የተቀበረ መድረሳ የተቀበረ ድርጅት ነው ዛሬ እያነሳችሁ ያላችሁት። ይሄንን ለማሳደግ ኢንሻአላህ ከፍተኛ መስዋዕት ያስከፍለናል። እናንተን በጣም ነው የምናመሰግነው። ተዝ በኋላ ግን አብረን ከእናንተ ጋር እየተገናኘን ያለውን ችግር ሪፖርት እያደረግን ለወደፊቱ እናስተዋውቃለን ብለን አስበናል። ዛሬ ምንም የማስተዋወቅ ስራ አንድም ነገር አልሰራንም። መጠየቅ ያለው ነው። እንደምን አላችሁ? የደረሳችሁ እያላችሁ ጠይቁን። እኛም ደግሞ ያስፈለገን ነገር ቦታውን ያላወቅንም አሳውቁን ብሎ ለሼህ በሼር ማለት ነው ሼህ ሁሴን በሼር
ነገርን እናንተ ጋር መጣን ሽግግርን መነገር ያስፈልገን ነገር ማለት ነው። እኛም አጋጣሚ አይኛ አሁን ትምህርት ላይ ነው ቁርአን አሁን ይሄ ዛሬ ቀን ትንሽ ሰው አልመጣም ብሎ ነው እንጂ ማለት ነው ከሱብሂ እስከ አምሳ ከአስሪ እስከ መግሪብ ከመግሪብ እስከ ኢሻ ነው ሰዓትም የለንም ነው ተመጣን ማለት ነው። ይሄ አልহামዱሊላህ ረብ አለሚን እዚ መከም ድራስ በለን ነው መጣን ወጭ ነው ይቀርን እስመ አልሐራም አልሸሪፍ ውስጥ ነው የአያም አልፋዲ ውስጥ ማለት ነው። ይሄ ፋዲ ማሊካ ፋዲ ኢብኑ አብዱልአዚዝ እሱ ጊዜ ነው ሐዲስ እንሰጣለ ተፍሲር እንሰጣለ ነው እንሰጣለ አረቢ የሚያስተማር ማለት ነው ቁርአን ለብዝ እንሰጣለ ሁሉም ነገር ይኖራል። አልহামዱሊላህ ረብ አለሚን እሱ አላህ ነው ይሰጣል። አገራችን ለሞ ተቀጥረን አላልንም እስካሁን እዚች ያው ሰፈራችን እኛ በህር ውስጥ በሚመስሉ ቦታ ሰፈር መጥተን አስገቡ መንገድ አገኘንችን አልহামዱሊላህ ይሄን እንግዲህ እየተነጋገርን አንድ ላይ እንደሆነን እናንተን ምን ትጠይቁኛል እኛን ለመሃጀውን ነገደን ማስተማር ብቻ ነው አስተማር ለማስተማር ደሞ ይሁዋ አንድ ሰዓት አይጎልንም ቀን ሙሉ ቀን ሙሉ ለሌት ሙሉ እንደዚህ ነው ማለት ነው። አላህ ነው ወቃቱ መከፈል ያገር ይጠቀማል ለኛ ለደም ኸልቁን ይጠቀማል። ይሄን እንደታቁ ነው ሌላ ነገር ምንም ነገር የለም። ቢስሚላህ ራህማን ራሂም አልሐምዱሊላህ ረብ አለሚን ሰላቱ ወሰላሙ አለ ረሱልላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ እንግዲህ ያው ትልቁ አላማችን ሙስሊሙ ህብረተሰብ ማስተማር ነው። በመማር ማስተማር ሂደት ላይ ያው የኛ ብቻ ሳይሆን ሁሉም ሙስሊም ተጎናችን ቆሞ በመምናስተምረው ትምህርት ላይ ድጋፍ እንዲያደርግልን ኡስታዞችን ከፍለን በየክፍለ ሀገሩ ዳዕዋ እንዲያረጉ ትምህርት እንዲሰጡ ስንልክ ሙስሊሙ ህብረተሰብ ምጁን እንዲዘረጋልን አገሩም ውስጥ ሆነ ያለው ውጭ ያለው ሙስሊም በመንለቅለት አካውንት እንድተባበረን አንዱ ጥያቄ ነው። የመጨረሻ ማሳሰበው ለሙስሊሙ ሰበሰብ ማሳሰበው ምንድነው በዚ በመማር ማስተማር በዚ በቁርአን አቀራል በዚ በዲን ትምህርት ላይ ሙስሊሙ ህብረተሰብ ትኩረት አይሰጥም እና ስናየው የተማረ ኃይል ሳይሆን ያለው ያልተማረው ነው የሚበልጠው በዲኑ ላይ አብዛኛው ስታዩ ያልተማረ ነው። እኔ አንድ ጊዜ እንደው ማስተዋወሰው ነገር ዑምራ ሳረግ ጧፍ ሳረግ ነው የነካውት ሩክኑ ለማኑን ነው እና ሌላው ደግሞ ጠቅላላ እንትም የሚጨብጠው ይሄን ካየ በኋላ እና የሚጨብጠው እንኳን አያቀምና አብዛኛው ለዲኑ ዕቀት የለውምና እኛ እንዴት አድርገን ነው ዲናችንን ካላወቅን አላህ ፊት ነገ ምን ቀርበው ዲኑን ሲያቅ ነው ማንኛውም ሰው ዲኑን ሲያቅ ነው ወደ አላህ ፊት ሊቀርብ የሚችለውና በዚህ በዲን ትምህርት ላይ ያለው ህብረተሰብ ተሳትፎ አድርጎ ለወደፊት ለምናደርገው ንቅስቀሳ ከጎናችን እንዲቆም እኛም ጥሪያችንን እናስተላልፋለን።